Voice of America. አቶ በቀለ ገርባን ጨምሮ 7 የኦፌኮ አመራር አባላትና ሌሎች ተከሳሾች ክስ ተቋርጦ ዛሬ ከስር ተለቀዋል። ከስር የተለቀቁት አቶ በቀለ ገርባና አቶ ደጀኔ ጣፋ በሺዎች የሚቆጠሩ ሰዎች አሁንም እስር ቤት ይገኛሉ፣ ኢትዮጵያ መንግስት ቃሉን አክብሮም ሁሉንም ሲፈታ ነው ለውጥ የሚመጣው ሲሉ ለአሜሪካ ድምጽ ተናግረዋል። ጽዮን ግርማ ነች ያነጋገረቻቸው። አራቱ የኦሮሞ ፌዴራሊስት ኮንግረስ አባላትና ሌሎች ተከሳሾች ክስ እንዲቋረጥ በተወሰነው መሰረት በዛሬው ዕለት አቶ በቀለ ገርባ፣ አቶ ጉርሜሳ አያና፣ አቶ አዲሱ ቡላላ፣ አቶ ደጀኔ ጣፋ፣ አቶ ጌቱ ጋሩማ፣ አቶ ተስፋዬ ሊበንና አቶ በየነ ሩዳ ከእስር መለቀቃቸው ታውቋል። ማምሻውን አቶ በቀለ ገርባን አነጋግሬያቸው ነበር። ዛሬ 10 ሰዓት አካባቢ ነው ከግቢ የወጣ ነው። ከማረሚያ ቤት የመፈቻ ደብዳቤ ደርሶ ነው የወጣ ነው። ያው በሬዲዮ በቴሌቪዥን እንደተነገረው 7 ሆነን ነው የተለቀቅ ነው። ማረሚያ ቤቱ መኪና ልንይዝ የምንችልበት ቦታ ድረስ ሸኝቶናል። ከዛ በኋላ ተደዋውለን ከቤተሰቦቻችን ጋራ ብዙ ሰው መጥቶ እጅግ በጣም ብዙ በሚባል ህዝብ ታጅበን አቶ ደጀኔና አዲሱ እንዲሁም ጉርሜሳ እነሱ ወደ ቡራዩ ሄደዋል ወደ ቤት። እኔ ደግሞ ወደ አዳማ እያመራው ነው። አሁን ዱ ከምን አልፈን ቢሾፍቱን አልፈን አሁን አዳማ አካባቢ ልንደርስ ጥቂት ነው የቀረ። በየቦታው ሰው ወጥቶ አሁን ምሽት 1 ሰዓት አካባቢ ነው። ያም ከዛም ትንሽ አልፏል። የኦሮሚያ ፖሊስም አስፈላጊውን ጥበቃ እያደረገልን እጅግ በጣም ብዙ የሆነ ህዝብ አሽኛኘት እያደረገልኝ ነው። በየቦታው አቀባበሉም እጅግ በጣም ደማቅ ነው። በጣም በህዝባችን ትብብርና ለነጻነት ያለውን ፍላጎትና ያለውን ፍቅር ለፍትህ ያለውን ፍቅር በሚያሳይ መልኩ ከባድ በጣም ትልቅ አቀባበል ነው እየተደረገልኝ ያለው። አቶ በቀለ ገርባ እየተደረገላቸው ያለው አቀባበል ማንም ሊገምተው ከሚችለው በላይ ነው ብለዋል። ምክንያቱም ከዚህ በፊትም እኔ ታስሬ ወጥቻለሁ የተወሰኑ አመታት። ያን ጊዜ በወጣው ጊዜ ያጋጠመኝ ነገር እንኳን በቀን መጥቶ ሰላም ሊለኝና ደስታውን ሊገልጽልኝ ቀርቶ በምሽት ሰው በማይበት ሰዓት ቤቴ እየመጡ ነበር አንዳንድ ሰዎች ሰላም ይሉኝ የነበረው እና ደስታ መግለጫቸውን ይገልጡልኝ የነበረው። የአሁኑ ግን በጣም በሚገርም ሁኔታ እጅግ በጣም ልዩ የሆነ ጥበቃ ተደርጎልኝ ለሌሎችም እንደዚሁ ተመሳሳይ ነገር ተደርጎላቸው ወደ ቤታችን እየሄድን ስለሆነ በጣም በእውነት ይህንን እኔ ላስበው የምችል አንድም ቀን ይሆናል ብዬ የገመትኩት ነገር አልነበረም። አቶ በቀለ ገርባ በዛሬው ዕለት ተጠርተው የመፈቻ ወረቀት እንደተሰጣቸውና እንደተለቀቁ ተናግረው፣ ነገር ግን በእስር ቤቶች ውስጥ ቁጥራቸውን ለመገመት የሚያስቸግር እስረኞች አሉ ብለዋል። ምናልባት በሚዲያ አካባቢ የሚታወቁ ጥቂት ሰዎች ስለተፈቱ ሁሉ እስረኛ የተፈታ እንዳይመስለው ህዝቡ ይህንን በደንብ ልብ ሊል ፈልጋለሁ። በኢትዮጵያ ማረሚያ ቤቶች በተለይም በፌደራል ማረሚያ ቤቶች አሉ የሚባሉ የፖለቲካ እስረኞች ቁጥራቸው ከተፈቱት ጋር በሚመዛዘን አሁን የተፈቱት በእውነት እዚህ ግባ የሚባል ቁጥር አይደለም። በጣም ብዙ ሰዎች ናቸው ያሉት። ብዙ መሆናቸውን ብቻ ሳይሆን ለረጅም ዓመታት የታሰሩ የማረሚያ ቤቱ የተሰቃዩ እጅግ በጣም ብዙ ወንድና ሴቶች አሉ። ጋዜጠኞች አሉ፣ የመከላከያ ሰራዊት አባላት አሉ፣ የራይል አብራሪዎች አሉ። ሀገራቸውን ትናንት በትጋት ሲጠብቁና ከጠላት ሲከላከሉ የነበሩ ሰዎች አሉ። ከትምህርት ገበታ ላይ ተወስደው ከየዩኒቨርሲቲው ተሰባስበው ተለቅመው የታሰሩ አሉ። ከስራ ገበታቸው ላይ ተነስተው ታስረው በየእስር ቤቱ የሚገኙ አሉ። ከቅርብ ጊዜ ወዲህ ደግሞ በተለይ ከጎንደር አካባቢ እጅግ በጣም በርካታ የሆነ ሰው እየታሰረ ይገኛል። በፖለቲካ ምክንያት ታስረው ያሉት እና የተፈቱትን ብናይ ቁጥራቸው በጣም የሚመጣጠን አይደለም። ነገር ግን እንግዲህ በሁለት ወር ውስጥ ይህን ሁሉ አደርጋለሁ እፈታለሁ ብሎ መንግስት ቃል ገብቷል። በገባው ቃል መሰረት እንግዲህ ያደርግ ይፈጽም አይፈጽም እንደሆነ ይህንን አንድ ወር ጠብቀን የመንግስትን ተአማኒነት እና በህዝቡ ዘንድ ያለውን ተቀባይነት እስከምን ደረጃ እንደሆነ የምንገመግምበት ይሆናል ማለት ነው። ሌላው ከእስር የተለቀቁትን አቶ ደጀኔ ጣፋን አነጋግሬያቸው ነበር። እርሳቸውም እንደ አቶ በቀለ ገርባ ስላልተፈቱት ሰዎች ያላቸውን ስጋት ተናግረዋል። የኦሮሞ ልጅም ሆነ የኢትዮጵያ ህዝብ እንዳለ ሁሉም እስር ቤት ነው ያለው። አሁን እኛ የወጣንበት ፍሪጅ ቤት ነው። ከፍሪጅ ቤት ከ13 ሰው አራታችን ሆን የወጣ ነው። ስለዚህ 9 ሰው አሁን ፍሪጅ ቤት ነው ያለ። እነ መጠለቃ ማስረሻ ሰጠ፣ እነ መጠለቃ አምቴነ ታደሰ የሚባሉ
እነ ኒሞና ኦርጌሳ የሚባሉ በጣም የታመሙ በሽተኞች ሲሆኑ ተደግቦ ተሰቅለው ስቃይ ያዩት እዛ ውስጥ አሁንም በፍሪጅ ቤት ነው የሚኖሩ። ጨለማ ቤት ከጎንደርም የመጡ እንደ ጨለማ ቤት የሰማና አመት ሽማግሌ ጨለማ ቤት አብሮት ነው ያሉ። የኦሮሞ ዝማ እንዳለ እስር ቤት ነው ያለ። ምኑ ወጣ? እኛ ትንሽ የምታየ የሚጨረጨረውን ህዝብ ነው ህዝቡ እንትን ያለው እንጂ አቶ ደጀኔ ጣፋ አያይዘው የኢትዮጵያ መንግስት የገባውን ቃል አክብሮ ሁሉንም እስረኞች በመፍታት ለውይይት በሩን መክፈት አለበት ብለዋል። ኢትዮጵያ ዛሬም ነገም ትናንትም የዲሞክራሲ እስር ቤት ነች። ስለዚህ እኛ ሀገራችንን እንደ ማንኛውም ሀገር እንዳደጉ ሀገሮች ወደ ዲሞክራሲ አንድ እርምጃ እንጣት እንደክል ነው የምንጠረው። ሁለተኛ ደግሞ በእኛ ምክንያት ብዙ የኢትዮጵያ ህዝብ ሞቷል፣ ደሙን አፍስሷል፣ አጥንቱን ከስክሷል፣ ቤቱን ተፈናቅሏል፣ ከቤት ከንብረቱ ተፈናቅሏል፣ ከሀገሩ ተፈናቅሏል፣ ዛሬም እየሞተ ነው። ስለዚህ ይሄን ህዝብ ዝም ብለን ማየት የለብንም። መንግስትን አናነጋግርን፣ ይሄን ህዝብ አነጋግር፣ ይህን ህዝብ ጋር ተያያል ቁጭ በልና ይህን ህዝብ አዳምጥ ነው። ሁልጊዜ የኦሮሞን ህዝብ በኦነግ የአማራን ህዝብ በግንቦት ሰባት የሚከሰውን የመክሰሻ ስርዓታቸውና ደንባቸውን አቁሞ ከሀገር ውስጥም ከውጭም ኢትዮጵያ ተሰዶ የትም ቦታ ላይ እየተሰደበ እየተዋረደ የምኖረውን የኢትዮጵያ ህዝብ በአንድ እችን ሀገር ነጻ አውጥተን በጋራ የምንኖርበትን ኢትዮጵያ እናደርጋለን ብለን ነው የምንነሳው። አብረዋቸው የነበሩትን የአቶ ደጀኔ ጣፋም ባለቤት ወይዘሮ አሰለፈች ሙላትን እንኳን ደስ አሉት ብያቸው ነበር። እንኳን ደስ አለን ለማለት በጣም ትንሽ ይከብዳል። የኢትዮጵያ ልጆች የኦሮሞ ልጆች ዛሬም ትላንትናም እየተገደሉ ነው፣ ዛሬም እየተቀበሩ ነው ያሉት እና ሙሉ ደስታ አይደለም፣ ግማሽ ደስታ ነው። የሚያስደስተን ነገር ደግሞ የሚገደሉት ሲቆሙ ነው። እኛ በህይወት ስላለ አግኝተነዋል። ቤተሰብም ሰፈርም በሙሉ ተደስቶ አጅቦት እየተቀበለው ነው ያለው እና አንድ በኩል ደግሞ እየተለቀሰ ነው ያለው። ያሳዝናል። ገዢው ፓርቲ ኢህአዴግ ለ18 ቀናት የቆየ ግምገማ ካካሄደ በኋላ የፖለቲካ ምህዳሩን ለማስፋት ፖለቲከኞችና ሌሎች ሰዎችን ክሳቸውን በማቋረጥ በይቅርታና በምህረት በሁለት ወር ጊዜ ውስጥ ከስር እንደሚለቅ ማስታወቁን መዘገባችን ይታወሳል። በሌላ በኩል የፌዴራል ጠቅላይ አቃቤ ህግ ሰሞኑን ለሀገር ውስጥ መገናኛ ብዙሃን እንዳስታወቀው ከእስር የሚለቀቁ ሰዎች የዚህ ውሳኔ አካል ናቸው ብሎታል። በሀገር ውስጥ የሚገኙና ጉዳዩን የሚከታተሉ ግለሰብ ተሟጋቾችና ዓለም አቀፍ የሰብአዊ መብት ተቋማት በኢትዮጵያ እስር ቤቶች ቁጥራቸው በውል የማይታወቁ የህሊናና የፖለቲካ እስረኞች መኖራቸውን በመግለጽ ሁሉም እንዲፈቱ እንደሚወተውቱ መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።